የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን አላችሁ? ዛሬ በእማማ ሚዲያ ይጀላችሁ የቀረብኩት መስከረም 2 ቀን 2015 ዓመተ ምህረት ሰኞ ዕለት ለቅዱስ ፓትርያርኩ የእንኳን አደረሳችሁ መርሃ ግብር ተካሂዷል። በዚህ መሰረት አሁን መጀመሪያ የማቀርብላችሁ የበዓታ ሊቃውንት ያቀረቡትን ወረብና የሰንበት ትምህርት ቤት መዘምራን ያቀረቡትን ወረብ በአንድ ላይ አከታትዬ አቀርብላችኋለሁ። Thank you.
ከሊቃውንቱና ከሰንበት ትምህርት ቤት ወረብ ተመልሰን አሁን ደግሞ ለየት ያለውን የአጫብር ወረብ እንሆ። ከዚህ በመቀጠል የአዲስ አበባ ሀገረ ስብከት አድባራትና ገዳማት በንባብ የእንኳን አደረሰው የእንኳን አደረሰው ጽሑፍ አቅርበዋል ወደ እነሱ። የየክፍሉ አላቆችና ልዩ ሰራተኞች የየክፍላቸው ከተማው የከተማ ስርዓት
ክብር ስራፍዳዶችና ሁሉ ሰራተኞች ወራንና ወራን ክብር የተደረገላችሁ ብሎች አጠቃላይ በበዓሉ ምክንያት ለተዘጋጀው የእንኳን አደረሳችሁ መርሃግብር ላይ የታደማችሁ ክቡራንና ክቡራን ተውሉ ከሁሉ አስቀድሞ ከዚህ ቀጥዬ ደግሞ ወስዳችሁ ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከትና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ለቅዱስ ፓትርያርኩ እንኳን አደረሶ እና አጠር ያለ ንግግር ያደርጋሉ። ወደሳችሁ ከዚህ ደግ ብስነተው እንኳን አደረሶ ለማለት ሰብስቦናልና ክብርና ምስጋና ደርሶ ይሁን። ብፁዕ ቅዱስ አባታችን አምላካችን እግዚአብሔር ሰልዩ በቃሉ ጠብቆ እሱም ከምነትረው ሰጥቶ በሰላም ለሕክምና የሄዱበት ሀገር መልሶ ዛሬ አዲሱን አመት ዘመነ ሕማማትን ከልጆቹ ጋር እንዲያከብሩ ለልጆቹ መመሪያ እንዲሰጡ እንዲባርኩ ቅዱስ ፈቃድ ሆኖ በመካከላችን አስገኝቶናልና ክብርና ምስጋና ለእርሱ ይሁን። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በመምህራኖችና በድርጅት ኃላፊዎች በሰራተኞች ስም እንዲሁም በሀገር ውስጥም ሆነ ከሀገር ውጭ በሚገኙ አህጉረ ስብከት ስም በአድባራትና በገዳማቱ ስም እንኳን አደረሰዎት በማለት በታላቅ ትህትና ዘመነ ሉቃስ የጤና የህይወት የበረከት ዘመን በጸሎቶ ልጆችዎ የምንጠቀምበት ቅዱስ ቤተ ክርስቲያን ከፍ ከፍ የምትልበት ዘመን እንዲሆን ምኞትን እገልጻለሁ። እንኳን አደረሶ ፋኑ በማና ከወፅርካ ከማንቱ ይመናን ወየሰላም ደብረ መቅደስከ ቅዱስ ዳዊት ጨለማው ከመድረክ ቢለው ፈተናው ቢበዛበት መከራው ቢያንዣብብበት እውነት ከሐሰት ጋር ቢቀላቀልበት ውጣ ወረዶች ቢበዙበት ከአምልኮቱ የራቁ ለአምልኮቱ መሰል የሆኑ ተመሳሳዮች ቢሰለጥኑበት ብርሃንንና እውነትህን ላክ በማለት ጸሎቱን አቅርቧል። ልመናውን ወደ እግዚአብሔር አቅርቧል። አምላካችን እግዚአብሔር በቅዱስ ፈቃዱ ንዋወራ ክረምቱ እንደሚታወቀው በጭቃቡ በቁሙ በውሽብሩ በነጎድጓዱ የተመላ እጅግ አስፈሪ ሲሆን እንደ ቅዱስ ፈቃዱ የቅዱስነት ጸሎት ሰምቶና የአባቶቻችንን የባሌ ቃለ ጳጳሳት ጸሎት ሰምቶ ዋየ ክረምቱን አሳልፎ ዛሬ ብረውን ደመና እንድናይ
ልዩን ኃይል እንደመለከን አድርጎልናልና በዚህና መስክናለን ክብርና መስካና ለሱልነን ዛሬን ቅድስት ቤተክርስቲያናችን ማሪ የሚሆኗት ተውላትና ብርሃና በጨለማ የሚኖር በዘርዘር ያስፈልግ ጨለማ ነውና ለነቀፋት እንዳለ እንደሚገልጸው የማየት ክሉብ በብርሃን የሚመላለስ ምድስም ብርሃን ላይ ነውና ያለው ውጤታማ ይሆን። ዛሬ ቅዱስ ቤተክርስቲያናችን እውነት ብርሃን ያስፈልጓል። እውነትና ብርሃኑም ከሌላው ወገን ብቻ አቶቻችንን እንጠቁማለን እንጂ አሳልፈን እግዚአብሔር እንላለን እንጂ ትልቁ ብርሃን የደበዘዘባት በቤታችን ውስጥ ነው። ትልቁ ጨለማ የሰለጠነባት በቤታችን ውስጥ ነው። ስፋት ተውልቧል፣ ክብሯም ቀንሷል። የራሷ ያልሆነ ታሪክን ሲተረክ እንሰማለን። በውጭ ላሉት ለተረካቸው አወንታዊ መልስ ሰጡ ደግሞ ከውስጥ ነው። እውነታውን ካልተነጋገር ችግሩን መፍታት አይቻልም። እውነታውን በተነጋገርን ቁጥር ግን ችግሩን እናገኘዋለን። ችግሩን ከፈታ ነው ደግሞ በብርሃን እንመላለሳለን እና ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅዱስ ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰ ለቅዱስ ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወቅ ርስ ያስፈልጋል ለቅዱስ ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል፣ ለጥፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትን ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላል። በተለያየ መልኩ ዛሬ ማንም መጥቶ የማያሽጋቸው የቅዱስ ቤተክርስቲያን ጽሕፈት ቤቶች በእኛው ሲታሽጉ ይሰማል። ይህ የእውነት መጥፋትን ያመለክታል። ይህ የጨለማን ጉዞ ያመለክታል። በጨለማ ሰው የሚመላለስ ነገርኛ፣ በብርሃን ያለ ሰው በህግ ይጠቀማል፣ በህግ ችግሩን ይፈታል እንጂ በጉልበት በምንም ይሁን በምን የቅዱስ ቤተክርስቲያን ጽሕፈት ቤቶች የቅዱስ ቤተክርስቲያን በሮች አይታሸጉም፣ አይዘጉም። ስለዚህ አድማ፣ ክፋት፣ ተንኮል፣ ምቀኝነት ከፖለቲካ ጋር የተቀላቀለ ሴራ ከዚሁ ከታላቁ ቤተክርስቲያናችን እስከ አጥቢያ ቤተክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተክርስቲያናችንን ሉዓላዊነት ከፍ አድርገን እናሳይዘን ቅዱስነቶ በአዲሱ ዓመት ለልጆቹ መመሪያ እንዲሰጡልን በታላቅ ትህትና ነው የምንጠይቀው። በቅዱስነቱ መመሪያ አዲስ አበባ ሀገረ ስብከትም የመጀመሪያው ሰ
የነገር ቤተ ክርስቲያን የዛሬ መጠለያ ቆንጆ ነው። ቅድሚያ የሚሰጠው በዚህ ነበረ። በመጨረሻም ቅዱስ ፓትርያርኩ ቃለ ምዕዳንና ቡራኬ ሰጥተዋል። ወደሳቸው እስካሁን የተከታተላችሁት እንኳን አደረሳችሁ መርሃ ግብር ይሄንን ይመስል ነበር። ስላያችሁ ስለተከታተላችሁ ከልብ እናመሰግናለን። በሌላ መርሃ ግብር እስክንገናኝ ድረስ ደህና ሁኑ። አመሰግናለሁ። የምትመለከቱት የሃይማኖት ዕውቀት ለሁሉም The Orthodox Mediano.